ሄሎ እንዴት ናችሁ? አሁን ከሄሎ ወርልድ በመቀጠል የምናያቸው ሁለት ፕሮብሌሞች አሉ። ኮመን ብዙ ጊዜ የምናያቸው ብዙ ጊዜ የምንሰራቸው C++ ላይ ለምሳሌ ኤሪያ ኦፍ ሰርክልን የሚሰራልን ኮድ እንጻፍ ብንል ያው እንደለመድነው መጀመሪያ ኮመንት ነው። ኮመንት በጽፉም በእርግጥ ለራሳችሁ ከሆነ ባጽፉት ችግር የለውም። ግን ሌላ ሰው መጥቶ ኮዳችሁን እንዲሰራ ወይም ሮበስትነሱን ለመጨመር ኮድ ብጽፉ ኮመንት ብጽፉ ይመከራል። ስታንዳርድ ስለሆነ ማለት ነው። ሶ ካልኩሌቲንግ ኤሪያ ኦፍ ሰርክል ኤሪያ ኦፍ ሰርክልን ካልኩሌት ከማድረጋችሁ በፊት ኤሪያ ኦፍ ሰርክል ማቴማቲካሊ እንዴት ነው ካልኩሌት የሚደረገው የሚለውን ማቴማቲክሱን ብታዩት አሪፍ ነው። ኢንክሉድ IO stream using namespace standard ኔምስፔሶችን እንጠቀማለሁ ማለት IO stream ሁለት ኔምስፔሶች አሉት ብያችኋለሁ። አንደኛው ምንድነው cin፣ ሁለተኛው cout ኢንፑት አውትፑት ስትሪም። ይሄን ስታንዳርድ ኔምስፔስ ተጠቅሜ ያለው ማለት IO streamን ሳልጠራ ወይም ፕሪፊክስ IO streamን ሳልጠራ cንን መጠቀም እችላለሁ ዝም ብዬ ማለት ነው። ምን ማለት ነው? ፓይተን ላይ ኦር C++ ላይ cን መጠቀም ስፈልግ IO stream .cin እያልኩ IO stream .cout እያልኩ መሄድ አልፈልግም። ስለዚህ ምንድነው ማድረገው? ስታንዳርድ ኔምስፔሶችን ተጠቅሜ ያለው ማለት ነው። ያለ ፕሪፊክስ cin cout መጠቀም እችላለሁ ማለት ነው። int main ወደ ሜን ፋንክሽን የገባው አሁን ምንድነው የኤሪያ ኦፍ ሰርክል ፎርሙላ ምንድነው? ኤሪያ is equals to pi times r square አይደል? pi times r square or pi times r times r ይሄ ኤሪያን ይሰራልናል። ይሄ ፎርሙላ ማይንዳችሁን ተስቀምጠን ቀጥታ ወደ ኮዱ እንሄዳለን ማለት ነው። ፓይን ዲፋይን ማድረግ እንችላለን። ፍሎት pi is equals to 3.14 something semicolon እንዳትረሱ። አናዘር የሚያስፈልገን ነገር ምንድነው? ሌላ የሚያስፈልገን ነገር ምንድነው? r ታስፈልገናለች አይደል? ሬዲየሳችን። ስለዚህ አሁን ዩዘራችንን እንጠይቀዋለን ሬዲየሳችንን እንዲሰጠን። cout enter the radius of the circle. enter the radius of the circle አልኩት። ከዛ cin አድርገን እንቀበላለን ማለት ነው። r ማን ላይ ወስዶ ያስቀምጥልናል? r ላይ ወስዶ ያስቀምጥልናል። 7ን ስናስገባ ለምሳሌ 7 r 7 ይሆናል ማለት ነው። አሁን ወደ ካልኩሌሽናችን መሄድ እንችላለን። ኤሪያ ከዚህ በፊት ግን ኤሪያ ዲክሌር አላደረግንም ላይ አራችን ፍሎት እስከሆነ ድረስ ኤሪያችንም ፍሎት ነው። ምክንያቱም ይሄን ፍሎት ነው፣ ይሄን ፍሎት ነው፣ ይሄን ፍሎት ነው። ስለዚህ እዚህ ጋር ኤሪያችንን ኮማ አድርገን ዲክሌር ማድረግ እንችላለን ማለት ነው። እቺኑ ምን እናደርጋለን? እዚህ ጋር ኤሪያ is equals to pi times r times r ፎርሙላውን ሰጥ ነው። ሶ cout ኤሪያ ምንለው ኤሪያችንን ያወጣልናል ማለት ነው። ሶ return 0 let's run አያችሁ ኢንተር ዘ ራዲየስ ኦፍ ዘ ሰርክል። ለምሳሌ ራዲየሴ 3 ነው እንበል። ኤሪያ ምንድነው? 28.26 እስኪ ቼክ እና ካልኩሌተራችንን ከፍተን ኤሪያ 3 ነው። ፓይ ስንት ነው? 3.14 ሲባዛ r ስኩዌር ስንት ነው? 3 ስንት ነው? 3 ስኩዌር 9 28.26 ፐርፌክት ሰርቶልናል ማለት ነው። ግን እዚህ ጋር ኤሪያ ምናምን ብለን ስንጽፍ ምን እንደሆነ
ኤክስፕሌን ለማድረግ ያክል ምን እናደርጋለን? the area of this circle is ከዛ አሁንም ይሄንን ሳይን እናስቀምጥና run and compile እንለዋለን። build in run እንለዋለን። ለምሳሌ ሴም 3 እናስገባው። the area of this circle is you see the area of this circle is 28.26 ይላል ማለት ነው። ይሄን ይመስላል ኤሪያ ኦፍ ሰርክል ለመስራት በጣም ሲምፕል ናት። የሚያስፈልጉትን ነገሮች መጀመሪያ ምን ያክል ቫሪያብሎች ያስፈልጉኛል እነሱን ማስተዋወቅ አለብኝ። ከዛ ዩዘሩን እንጠይቃለን እንዲያስገባ የሚያስገባውን ቫልዩ ምን ላይ አስቀምጣለሁ። ከዛ ፎርሙላውን ሰጠዋለሁ። በእንደዚህ አይነት ነገር የተለያዩ ነገሮችን መስራት ትችላላችሁ። ለምሳሌ circumference of circle, circumference of rectangle, circumference of circle ለምሳሌ so rectangle perimeter ነው ያለው not circumference. so another thing ለምሳሌ ዲግሪ ሴልሺየስ ነው ዲግሪ ፋራናይት መቀየር ብትፈልጉ ከሆነ ምናምን ሴንቲሜትርን ቱ ሜትር እንደዚህ አይነት ነገሮችን መስራት ትችላላችሁ ማለት ነው።